ጤና ይስጥልን ውድ የራራ ሚዲያ ተከታታዮች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። የዓለም ምግብ ድርጅት በትግራይ ስላስቀመጠው ነዳጅ ይፋ ያደረገውን የአፋር ልዩ ኃይሎች በትግራይ ያደረሱት ጥቃት፣ ከሲዳማ ክልል በግዳጅ በኃይል እየታፈሱ ወደ ወታደራዊ ማሰልጠኛ ተቋማት እየተላኩ ስላሉት የተሰማውን፣ በኬንያ ስለጠፉት ኤርትራውያን ሴት ስደተኞች እንዲሁም ሌሎችም አጫጭር መረጃዎችን እንነግራችኋለን። ራራ ሚዲያን ላይክ፣ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የዓለም ምግብ ድርጅት ከሰባት ሳምንታት በፊት በመቀለ ከተማ ያስቀመጠውና ረድኤት ድርጅቶች የሚጠቀሙበት ነዳጅ ከቀናት በፊት መመናመኑን የተመድ አስቸኳይ እርዳታ ማስተባበሪያ ቢሮ በድረገጹ ባሰራጨው መረጃ አስታውቋል። በእጥረቱ ሳቢያ የትግራይ መንግስት ለተመድና ሌሎች ረድኤት ድርጅቶች ነዳጅ ማቅረብ እንደሚያቆሙ ባለፈው አርብ ማሳወቃቸውን የገለጸው ቢሮ 9 ነዳጅ የጫኑ ቦቴዎች አፋር ክልል ሰመራ ከተማን ገና የመንግስትን ፈቃድ እየተጠባበቁ እንደሆነ ገልጿል። የአፋር ልዩ ኃይሎች በትግራይ ያደረሱት ጥቃት። የአፋር ክልል ልዩ ኃይሎች በአጎራባች ትግራይ አካባቢዎች በህዝቡና በትግራይ ኃይል ላይ ትንኮሳ እየፈጸሙ ነው ሲል የትግራይ መንግስት ዛሬ በማህበራዊ ትስስር ገጹ ባሰራጨው መግለጫ ከሷል። በትንኮሳው ከትግራይ በኩል ጉዳት እንደደረሰ የገለጸው የትግራይ መንግስት የአፋር ክልል መንግስት ትንኮሳ ዓላማ የትግራይና አፋር ህዝቦችን ለማቃቃር ያለመ ነው ብሏል። የአፋር ኃይሎች እስካሁን ላደረሱትና ወደፊት ለሚያደርሱት ጉዳት ተጠያቂው የአፋር ክልላዊ መንግስት ነው በማለት የትግራይ መንግስት አስጠንቅቋል። የአፋር ኃይሎች በትግራይ ግዛት ውስጥ መቼ ጥቃቱን እንደፈጸሙና ምን ጉዳት እንዳደረሱ ግን መግለጫው አላብራራም። በሲዳማ ክልል ሐዋሳን ጨምሮ በተለያዩ ከተማዎች የሚገኙ የጎዳና ተዳዳሪዎች በኃይል እየታፈሱ ወደ ወታደራዊ ማሰልጠኛ ተቋማት እየተላኩ መሆናቸውን ማለዳ ሚዲያ ምንጮቹን ጠቅሶ ዘግቧል። የገጠር ወጣቶችም ወዴትና ለምን እንደሚሄዱ በቂ መረጃ ሳይሰጣቸው ከየወረዳው እየተለቀሙ መሆኑ ታውቋል። በምስሉ ላይ የሚታዩት ልጆች ሐዋሳ አዲሱ ስታዲየም አካባቢ ልጆቻቸው የታፈሱባቸው ቤተሰቦች ሲንከራተቱ የሚያሳይ መሆኑን ማለዳ ዘግቧል። ከዚህ በፊት የሲዳማ ክልል ልዩ ፖሊስ በርካታ አባላት በወልቃየትና ራያ መሬት ለአንድ ወገን ተደርበን ጦርነት አንሳተፍም በሚል ስራቸውን ለቀው ወደ የቤተሰቦቻቸው መበተናቸው ይታወሳል። የዚህ ጦርነት ዋነኛ ዓላማ አህዳዊ ስርዓትን ለአንዴና ለመጨረሻ ጊዜ የኢትዮጵያ ሕዝብ ላይ በኃይል ለመጫል መሆኑን ብዙዎች ይስማማሉ ይላል የማለዳ ዘገባ። በኤርትራ በኩል የበቀል ጉዳይ ሲኖር የአማራ ልሂቃን ደግሞ በአጋጣሚው የወልቃይትና ራያ መሬትን መያዝ ግባቸው ማድረጋቸው ይታያል። ኦሮሚያና ሲዳማን ጨምሮ ሰፊው ደቡብ በዚህ ጦርነት የሚሳተፉት በብልጽግና ፓርቲ ሞቢላይዝ ተደርገው ሲሆን መስዋዕትነታቸውም የብልጽግና ባለስልጣናትን ስልጣን ከማደላደል የሚያልፍ አይደለም የሚሉ ተንታኞች በርካቶች ናቸው። ኤርትራውያኑ ሴት ስደተኞች በኬንያ መጥፋታቸው ጭንቀት ውስጥ የከተታቸው ቤተሰቦች። 2 ኤርትራውያን ስደተኞች በህገወጥ አዘዋዋሪዎች እጅ ከስድስት ወራት በፊት መጥፋታቸውን ተከትሎ ቤተሰቦቻቸው የሁለቱ ሴቶች እጣ ፈንታ ለመታወቁ ጭንቀት ውስጥ ከቷቸዋል። ከጠፉት መካከል አንዷ የሆነችው ራሄል መርሃዊ አባት ለቢቢሲ ትግርኛ እንደገለጹት የልጃቸውን ድምፅ ለመጨረሻ ጊዜ በስልክ የሰሙት ባለፈው ዓመት መጋቢት ወር ነበር። በወቅቱም ሰላማዊት አምባሰር ከተባለችው ጓደኛዋ ጋር ኢትዮጵያን ለቀው ወደ ኬንያዋ የድንበር ከተማ ሞያሌ መግባቷንና በመዲናዋ ናይሮቢም ለመገናኘት አቅደው ነበር። ስልክ ደውላ ሞያሌ እንዳለች አሳወቀችኝ በማለት አባትየው እያለቀሱ ለቢቢሲ ተናግረዋል። ከዚያም ናይሮቢም ትደርሳለች ብዬ ስጠብቅ ደብዛዋ ጠፋ ብለዋል። አባትየው የልጃቸውን መጥፋት ተከትሎም እጃቸውን አጣጥፈው አልተመለከቱም። ወደ ሞያሌም ሄደው በተራሮችና በሸለቆ
ቦታዎች ውስጥ ፈለኳት ነገር ግን ላገኛት አልቻልኩም በማለት ያስረዳሉ። የሰላማዊት ወንድም እንዲሁ ተመሳሳይ መከራን እየተቀበለ እንደሆነ ያስረዳል። እህቴን በስልክ ማግኘት ሳልችል ስቀር ወደ ናይሮቢ ታመጣታለች የተባለችውን ግለሰብ ደወልኩላት። እሷም አይ ትመጣለች ጠብቃት ብትለኝም ሳትመጣ ቀረች ብሏል። እህቱ ናይሮቢ ሳትመጣ ስትቀር መጨረሻ ላይ ወደ ነበረችበት ከተማ ሞያሌ ተጓዘ። ነገር ግን ሊያገኛት አልቻለም። ሁለቱ ኤርትራውያን በትግራይ በስደተኝነት ሲኖሩ የነበረ ሲሆን በጥቅምት ወር ጦርነት መቀስቀሱን ተከትሎ ነው ለስደት የተዳረጉት። አንድ የኤርትራ የስደተኞች ቡድን በቅርቡም መጥፋታቸውን በተመለከተና ስደተኞች የሚገጥማቸውን መከራ በተመለከተም በትዊተር ገጹ አስፍሯል። በትግራይ ጦርነቱ ሲነሳ በሀገራቸው የፖለቲካ ጭቆናና የግዴታ ወታደራዊ አገልግሎት ሸሽተው የመጡ 100,000 ኤርትራውያን ስደተኞች ይኖሩ ነበር። እንደ ራሄልና ሰላማዊት በርካቶችም ሕይወታቸውን ለማዳን እንደገና ለመሸሽ ተገደዋል። በኢትዮጵያ ለኮሮና ወረርሽኝ ታማሚዎች የሚውል የትንፋሽ ማገዣ ማሽን ወይም ቬንትሌተር እጥረት እንዳጋጠመ የመንግስት የጤና ዘርፍ ኃላፊዎች ለዋዜማ ተናግረዋል። እጥረቱን ለመፍታት ጥሬ እቃዎች ከቀረጥ ነጻ እንዲገቡ ተፈቅዶ በአሁኑ ወቅት በቀን 3000 ኪዩቢክ ሜትር ኦክስጅን እየተመረተ እንደሆነ ምንጮቹ ለዋዜማ ገልጸዋል። ሀገሪቱ በጠቅላላው አሁን የሚያስፈልጋት 6000 መተንፈሻ አጋዥ ማሽኖች ሲሆን አሁን ስራ ላይ ያሉት ግን 1200 ማሽኖች ብቻ ናቸው። የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች ወደ ሰላማዊ ኑሮ ቢመለሱ የኦሮሚያ ክልል መንግስት ይቅርታ እንደሚያደርግላቸው የክልሉ ኮሚኒኬሽን ቢሮ ኃላፊ ጌታቸው ባልቻ ለአዲስ ዘመን ጋዜጣ ተናግረዋል። ሌሎች የቡድኑ ታጣቂዎችና አመራሮችም ወደፊት ወደ ሰላማዊ ህይወት ከተመለሱ መንግስት እንዳሸባሪ እንደማይቆጥራቸው ኃላፊው ገልጸዋል። ቡድኑ ግን በህዝብ ተወካዮች ምክር ቤት አሸባሪ ተብሎ እንደተፈረጀ ይታወሳል። ወደ አራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበር። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።